ታዲያስ አዲስ የራሱን ኤፍኤም በቅርቡ ይከፍታል። ስለዚህ በሁሉ ሰዓት የምንገናኘው የአዲሱ ቻናል ሲከፈት ነው። ያ ሲከፈት እንግዲህ በሳምንት ሁለት ቀን የስድስት ሰዓት ቆይታ ይኖረናል ከታዲያስ አዲስ አድማጮች ጋር። ያ ማለት እንግዲህ በሳምንት ስድስት ሰዓት ከቆየን በወር የ24 ሰዓት ወይም ደግሞ የአንድ ቀን ቆይታ። ካሁን በፊት ሁለት ቀን ነበር የምንሰራው፣ በወር ሁለት ቀን ሸገር ላይ ነበርን ሰዓቱ ሲገጣጥም ማለት ነው። አሁን ግን ወደ 24 ሰዓት ያንሳል። በሂደት ደግሞ የራሳችን ቻናልም ቢኖርም እንግዲህ ቅዳሜ ግን ከሸገር ጋር አብረን ለመስራት ተስማምተናል። ይህ አሪፍ ነገር ነው። ሰኞና ቅዳሜ ብቻ ስንል ያው ማንገባባቸው ቀናቶች ማለት ማክሰኞ፣ ሮብና አርብ ማለት ነው። እና ማክሰኞ፣ ሮብና አርብ ላይ ያሉ ፕሮግራሞቻችንን በሰኞና በቅዳሜ እናጣጠዋለን ማለት ነው። ለምሳሌ ማክሰኞ የማይቀር ፕሮግራም አለ። ቋሚ ያሉ አለ። አንቺ አሳሰበሽ የምግብ የሬሲፒ ልትለኛል። ሮብ የሬሲፒ ፕሮግራም በእውነት አይደለም። ማክሰኞ ፈን ፋክት አለ። አዎ አሉ፣ ሁሉም አሉ። እነዛን ፒም አለ ያው ጀመራችሁ። አዎ እንግዲህ ይህ የሚሆነው ከጥቅምት አንድ ጀምሮ ነው። ልክኛ በነበርንበት ሰዓት የነበሩትንም አየር ሰዓቱን ወስደው የሚሰሩትንም ጓደኞቻችንን እንረዳለን። ምክንያቱም በዛ ሰዓት አድማጮች የለመዷቸውን ነገሮችን እንዳያጡ ለማድረግ እንሞክራለን። ከጥቅምት አንድ ጀምሮ እንግዲህ በሳምንት ሁለት ቀን ብቻ ነው የምታገኙን። በወደፊት እንግዲህ በአዲሱ ኤፍኤም ላይ መደበኛው የታዲያስ አዲስ የመዝናኛ ዝግጅት ግን ይቀጥላል። ለአዲሱ ኤፍኤም ዝግጅት የጥሞና ጊዜም ስላስፈለገን ነው። ስራው ሰፋም ስለሚል ለዛ እንግዲህ ሰብሰብ ብለን ማተኮርና ጥሩ አማራጭ ሆነን ለመምጣት ስላሰብን እንግዲህ በሳምንት ሁለት ቀናት ብቻ ይሆናሉ የታዲያስ አዲስ ዝግጅት። አዲሱ ኤፍኤም ማለት እኮ ጣቢያ ነው የሚከፍተው፣ ፕሮግራም ሳይሆን አዲስ ፕሮግራም ሳይሆን አዲስ ጣቢያ። ጣቢያ ማደራጀት ማለት ደግሞ ትንሽ ጊዜም የሚፈልግ ነገር ይመስለኛል። ብዙ ነገሮች አሉ፣ ብቻ በስራ በእንቅስቃሴ በማቴሪያል በማሰብ ፕሮግራሞች በማዘጋጀት ምናምና ለዛም ጊዜ ስለሚያስፈልግ ይመስለኛል እነዚህ አሁን ጋፕ የተፈጠረው። እኔ 16 ዓመቴ ነው ሬዲዮ ላይ ሾ ቢዝነስ ላይ በዚህ ነው የሚወጣው እና እንደ ይሄንን ወሬ እንደማውራት የከበደ ነገር አጋጥሞኝ ያውቅ ማለት በቃ የሆነ ይሰማሻል። ምክንያቱም ስራው በባህሪው ደም ውስጥ የሚገባ ነው። አድማጮች በየሰዓቱ ወይም ደግሞ የፈለጓቸውን ነገሮች በለመዱት ሰዓትና ጊዜ ማግኘት ይፈልጋሉ እና በዚህ አጋጣሚ እንግዲህ እንዲህ አይነት በተለይ በተለመዱት ሰዓቶች አለመገናኘቱ የሚፈጥረው የያዘን ስሜት እኛም ጋር አለ ማለት ነው። እኛ ጋር አለ ይመስል እንዲሁም ምክንያቱም የጋዜጠኝነት ነገር ያው ማውራት ያሹን ነገር የሆነ ወሬ ስትሰማ እንኳን ሳምንት ጠብቀሽ ማውራት አይደለም፣ ወዲያውኑ ካልተናገርሽ ይበላሻል። እሱ ብቻ ሳይሆን የሆነ ነገር አለው እና በተለይ ደግሞ የእኛን የታዲያስ አዲስ አድማጮች ጋር ደግሞ እንደ ቤተሰብ ጭምር ሆነናል አሁንና። በነገራችን ላይ ከወይዘሮ ማዛ ብሩ ታላቅ እህቴም ጭምር ነች እና ከ97.1 ጀምሮ አብረን ነበርን፣ አሳድጋናለች። አሁንም አብረንን ስናወራ በቃ የሚሆን ነገር ነው። የሆነ ልጅ አግብቶ ሲወጣ አይነት ነገር የለቅሶ ስሜት አለ አይደል? እንደዚህ አይነት ስሜት ውስጥ ሆነን ያወራ ነው እና መጨረሻ ላይ የምንወሰንን ግን ቅዳሜ ነው አብረንን። ቅዳሜ ከሶስት ሰዓት እስከ ሌሊት 7 ሰዓት በሁለቱም ጣቢያዎች ማለት ነው። እንዴ የሸገር ይበልጣል። በሁለቱም ጣቢያዎች ሸገር ላይ ማለት ለማለት ነው እና አብሮ የመሆኑ ነገር ወደፊትም ይቀጥላል። ቅዳሜን አብረንን፣ ከዛ ውጭ ሰኞ እንመጣለን። ሌሎች ግን ጥሩ ልክ እንደ ታዲያስ አዲስ የሚወደዱ ዝግጅቶችን የሚያቀርቡላችሁ ትጉህ የመዝናኙ ዓለም ሰዎች ግን ታዲያስ ሸገርን ይቀላቀላሉ። በዚህ አጋጣሚ አብረን በመስራታችን ሁሌ ደስ ይለኛል። ለሸገር መላው ለቴክኒሻኖቹ ከላይ ብትጀምር፣ ለወይዘሮ ማዛ ብሩ፣ ለአበበ ባልቻ፣ ለተፈሪ አለሙ፣ ለሸቴ፣ ለሁሉም የጣቢያው ሰራተኞች ያለንን ፍቅር ግን መግለጽ እንፈልጋለን። ምክንያቱም ይሄ ቤታችን ነው። በቤትነቱም ይቀጥላል። በቤትነቱ ብቻ ሳይሆን ሬዲዮ በባህሪው አሁን ብዙ ጊዜ በትወነው ዓለም ላይ ያሉ ሰዎች ፊልም የሚሰሩ ቲያትር የሚሰሩ ስጠይቃቸው
ከፊልምና ከቲያትር ስትላቸው ብዙ ፊልም ላይ ልታያቸው ትችላለህ። ግን ቲያትር አለ አይደል? በጣም ለቲያትር ያላቸውን ፍቅርና ከቲቪና ከሬዲዮ ብለህ ስትመርጥ አንተ ራሱ አሁን ቲቪም ላይ ሬዲዮም ላይ ሰርተናል አይደል? ሬዲዮ የሆነ ፍቅር አለው ብቻ ደስ የሚል ነገርና ከዛ መላቀቅ አለመቻል አይነት ስሜት ይመስለኛል። እኔ አሁንም ባውሉ ተናንቆኛል። ለማንኛው በጣም ያው እንግዲህ አብረንን በቀጣዩም ጊዜ አብረንን እግዚአብሔር ይመስገን ከጤና ይስጠን። ሸገሮች ግን በእያላችሁበት እንኳን ለ9ኛ አመት የልደት በዓል በሰላም አደረሰን። በቀጣዩም እንግዲህ በሳምንት 2 ቀን ይሁን እንጂ አብረን እንሰራለን። የተወለደው አዲሱ የታዲያስ አዲስ ኤፍኤም የኛ ብቻ ሳይሆን የሸገርም ነው። አዎ፣ ግን ይሄን ስንል በሚቀጥለው ሳምንት እኮ አለናል። አዎ፣ በሚቀጥለው ሳምንት ሰኞ ማክሰኞ፣ የመጨረሻዎቹን ሰኞ ማክሰኞ ሮብ አርብ ፕሮግራም እናቀርብና ከጥቅምት 1 ጀምሮ በሳምንት 2 ቀን ብቻ ይሆናል። በአዲሱ ኤፍኤም ከጥቂት ወራት በኋላ እንደምንገናኝ እግዚአብሔር ፈቃዱ ይሁን።